15ኛውን ጥያቄ ከማየታችን በፊት ስለ ታይፕ ኦፍ ፋንክሽን አንዳንድ ነገር ልበላችሁ፣ ምክንያቱም በጣም ስለሚጠቅማችሁ እና በጣም ኢምፖርታንት የሆነ ቤዚክ ኮንሴፕት ነው። ግን ያዘጋጀው ቲቶሪያል ላይ ብታዩት በደንብ ሁሉም ስላለ እዛ ላይ በደንብ ማየት ትችላላችሁ። አሁን ፋንክሽን ዜር አር ስሪ ታይፕ ኦፍ ፋንክሽን ብለን አይተን ነበር። እንደምታስታውሱት የመጀመሪያው ዋን ቱ ዋን ፋንክሽን ነው። ከዛ ኦን ቱ ፋንክሽን አለ። ከዛ ዋን ቱ ዋን ኮረስፖንዳንስ ፋንክሽን አለ። እነኝህን አሁን እያንዳንዳቸው ልዩነታቸው ምንድን ነው የሚለውን እኔ ዋን ቱ ዋን ፋንክሽን የምንለው ኢች ኤለመንት ኢን ዘ ዶሜን ማፕስ አን ኢኳል ኤለመንት ኢን ዘ ኮዶሜን። ምንድነው ዶሜን ላይ ያሉት እያንዳንዳቸው ኤለመንቶች ከአን ኢኳል ኤለመንት ጋር ነው ማፕ የሚሆኑት። ለምሳሌ እዚህ ጋር ያሉት ዶሜናችን 10ን ከአንድ ጋር፣ 20ን ከሁለት ጋር፣ 30ን ከሶስት ጋር ነው ያደረገው። ስለዚህ እያንዳንዳቸውን ፔር የሚያደርገው ከማ ጋር ነው? ከእያንዳንዱ ቁጥር ጋር ነው። ስለዚህ ኖ ቱ ኤለመንት ኢን ዘ ዶሜን ካን ማፕ ዘ ሴም ኤለመንት ኢን ዘ ኮዶሜን። ተመሳሳይ ኤለመንቶች እዚህ ጋር ያሉት ተመሳሳይ ኤለመንቶች ተመሳሳይ ነገር ሊወስዱ አይችሉም። ለምሳሌ ሁለት ኤለመንቶች ዶሜን ላይ ያሉት 30 እና 10 እዚህ ጋር 3ን ወስደዋል። ስለዚህ እነኚህ መሆን አይችሉም ነው የሚለን ዋን ቱ ዋን ፋንክሽን መሆን አይችሉም ማለት ነው። ስለዚህ ዋን ቱ ዋን ማለት አንድ ላንድ ነው፣ አንድ ዶሜን ላንድ ሬንጅ ነው። የሆነ ፋንክሽን ለአንድ ዶሜን ስታስገቡ ግድ አውትፑታችሁ አንድ ነው መሆን ያለበት እንጂ ሁለት የተለያየ ነገር አስገብታችሁ አንድ ተመሳሳይ ነገር ልታገኙ የማትችሉት ፋንክሽን ከሆነ ዋን ቱ ዋን ፋንክሽን ይባላል። ዋን ቱ ዋን ፋንክሽን። ስለዚህ ዋን ቱ ዋን ፋንክሽን ምንድን ነው? አንድ ዶሜን ላንድ ሬንጅ ነው። ስለዚህ ዩኒክ የሆነ ነገር ነው የምታስገቡት። አንድ ነገር ስታስገቡ ያገኛችሁትን ነገር ሌላ ነገር አስገብታችሁ ልታገኙት አችሉም ማለት ነው። ለምሳሌ እዚህ ጋር ኢንፑታችሁን አንድ 10 አስገብታችሁ እዚህ ጋር የምታገኟት 3 ከሆነች 30 አስገብታችሁ ድጋሚ ይሄን ልታገኟችሁም በምን ጊዜ? በዋን ቱ ዋን ፋንክሽን ጊዜ። ኦን ቱ ፋንክሽን ከሆነ ምን ይባላል? ሂት ኦል ዘ አውትፑት ባሉ ምንድነው? ሁሉንም አውትፑት ባሉ የሚያጠቃልል መሆን አለበት። ለምሳሌ ኦን ቱ ፋንክሽን ከሆነ የመጀመሪያው ይደገምም አይደገምም ችግር የለም፣ ግን አውትፑት ላይ ያሉትን ሁሉንም የሚያጠቃልል። ሂት ኦል ዘ አውትፑት ማለት ሁሉንም አውትፑቶች የሚዚያ ማለት የተሰጠንን ሬንጅ ወይም ደግሞ የተሰጠንን አውትፑት ሁሉንም ነገር የሚነካ ነው። የተሰጠንን አውትፑት የማይነካ ነገር የማያጠቃልል ነገር ከሆነ ምን አይሆንም ማለት ነው? ኦንቱ ፋንክሽን አይሆንም ማለት ነው። ስለዚህ እዚጋ አሁን ኦንቱ ፋንክሽን ጋር ስትመጡ ኤክስ ዋይ ዜድ ምናምን አሉ ደብሊው አሉ አይደለ? እዚጋ ኤክስ ዋይ ዜድ ደብሊው ስናስገባቸው ይሄ ጋር ደግሞ ዋይ ላይ ኤቢሲ አሉ። ኤቢሲን ሁሉም ጊዜ ይነካሉ። ኤክስ ስናስገባ ኤ እናገኛለን፣ ዋይ ስናስገባ ቢ እናገኛለን፣ ዜድ ስናስገባ ሲ፣ ደብሊው ስናስገባ ሲ እናገኛለን። አሁን ግን በዜድ እና ደብሊው ስናስገባ ተመሳሳይ ሲ አግኝተናል። ዋን ቱ ዋን ፋንክሽን መሆን አይችልም፣ ግን ኦንቱ ፋንክሽን መሆን ይችላል። ምክንያቱም ሁሉም እዚጋ ያሉትን አውትፑቶች ስለነካልን ማለት ነው። ይሄኛውን ስትመለከቱ ግን ኤክስ ዋይ ዜድ ላል ኤክስ ስናስገባ ሲ ነው የምናገኘው ዜድ ስናስገባ ሲ ነው የምናገኘው፣ ወይ ስናስገባ ኤ ነው የምናገኘው። ግን ቢን አሁን ከዚህ ከኢንፑቱ ላይ ስናስገባ ምን አናገኛትም። ስለዚህ ይሄም ሆነ አይችልም ኦንቱ ፋንክሽን፣ ምክንያቱም ኢት ዳዝንት ሂት ዘ አውትፑት ኦል ዘ አውትፑት መንካት አይችልም ማለት ነው። ስለዚህ ዋን ቱ ፋንክሽን ምንድነው? አንድ ዶሜን ለአንድ ሬንጅ ማለት ነው። ኦንቱ ፋንክሽን ከሆነ ደግሞ ሁሉንም አውትፑታችንን ፕሪ ኢሜጅ ኢን ኤክስ ዶሜን የሚፈጥሩ ናቸው ማለት ነው። ዋን ቱ ዋን ኮረስፖንዳንስ ፋንክሽን የምንለው ደግሞ ዋን ቱ ዋን እና ኦን ቱ ፋንክሽን ከሆነ ሁለቱንም ካሟላልን ነው ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት ኦን ቱ ፋንክሽን አውትፑቶቹ እዚህ ጋር ያሉት ሁሉንም ስለሚነካልን ከዚህ ጋር የሚመጣው ኢንፑት ምንድን ነው? ኦን ቱ ፋንክሽን ነው። እዚህኛው ጋር ግን አይደለም፣ ምክንያቱም አራትን እዚህ ጋር የሚነካ ነገር የለም ማለት ነው። ኢት ዳዝንት ሂት ኦል ዘ አውትፑት ማለት ነው። እዚህ ጋር ስትመጣ አሁን ይሄ ምንድን ነው? ዋን ቱ ዋን ፋንክሽን ነው። ይሄኛው ግን ኖት ዋን ቱ ዋን፣ ይሄኛውም ዋን ቱ ዋን ፋንክሽን ነው ግን ምን ይባላል? ይሄ ነት ኖ ነን ሰርጀክሽን ዋን ቱ ዋን ፋንክሽን ነው። ኢንጀክሽን ኦንሊ ብቻ ነው ያለበት። እዚህ ጋር ግን ባይጀክሽን ነው ማለት ሁሉም ነገር ይዝልናል ማለት ነው። እዚህ ጋር ደግሞ ኦን ቱ ፋንክሽን ጋር ስትመጡ ሁሉንም ይነካል። ስለዚህ ኦን ቱ ነው፣ ይሄኛው ደግሞ አይደለም። በቃ በቀላሉ ምንድነው ዋን ቱ ዋን ፋንክሽን ከሆነ አንድ ዶሜን ከአንድ ጋር ነው። አንድ ነገር ስታስገቡ የምታገኙት ዩኒክ የሆነ አንድ ቫልዩ ነው ነው። ኦንቱ ፋንክሽን ከሆነ ደግሞ ሁሉንም የተሰጠን አውትፑት መንካት አለበት የሚለውን ነገር እንድትዙ ነው ዋናው የሚጠበቀው ነገር። እነኝህን ካየን በኋላ ምንድን ነው የሚለን እዚህ ጥያቄው ላይ identify the following function as one to one on to end one to one correspondence መሆናቸውን አይደንቲፋይ አድርጉ ነው የሚለን። አሁን እዚህ ጋር ኤ ላይ የተሰጠን ፋንክሽን ከሪል ነምበር ወደ ሪል ነምበር ወደ ፖዚቲቭ ሪል ነምበር ነው የሚሄደው። ያ ማለት ምን ማለት ነው? ዶሜናችን ማንኛውንም ቁጥር ማስገባት እንችላለን፣ የምናገኘው አውትፑት ግን ፖዚቲቭ ሪል ነምበር የሆነ ቁጥር ነው አለ። ዲፋይንድ ባይ ኤፍ ኦፍ ኤክስ ኢኳልስ ቱ ኤክስ ስኩዌር፣ ይሄ ፋንክሽናችን ተሰጥቶናል። አሁን ዶሜናችን እዚህ ጋር ኦል ሪል ነምበር ነው ማለት። ስለዚህ ኢት ኢዝ ኖት ዋን ቱ ዋን፣ ዋን ቱ ዋን ፋንክሽን አይደለም። ምክንያቱም ዋን ቱ ዋን ፋንክሽን ለመባል ምን ብያችኋለሁ? እዚህ ጋር እንደምትመለከቱት አንድ ነገር ስናስገባ አንድ እናገኛለን። ለምሳሌ የተለያየ ነገር አስገብተን ተመሳሳይ አውትፑት ልናገኝ አንችልም ማለት ነው። ለምሳሌ እዚህ ጋር 20 ስናስገባ ሁለት አንድ ዶሜን ለአንድ ሬንጅ ነ እንጂ ሁለት ዶሜን ለአንድ ሬንጅ ሊሆን አይችልም ማለት ነው። ልክ ለምሳሌ አሁን እዚህ ጋር እንደምትመለከቱ ሶስት እዚህ ጋር አለችን። 10 ስናስገባ ሶስት እናገኛለን፣ 30 ስናስገባ ሶስት እናገኛለን። ይሄም መሆን አይችልም፣ ዋን ቱ ዋን ፋንክሽን መሆን አይችልም። ኖት ዋን ቱ ዋን ፋንክሽን ነው። እዚህ ጋር ግን ስትመለከቱ አሁን ለምሳሌ እዚህ ጋር ዶሜናችሁን እዚህ ጋር ኦልሬዲ ነበር ተኩ ስለሚለን ኤክስ ኢዝ ኢኳልስ ቱ ማይነስ ቱን እንተካ እና ኤክስ ኢዝ ኢኳልስ ቱ ሁለት
አራትን እንተካ። ሁለቱን ብንተካ እዚህ ኤክስ ስኩዌር የሚለው ቦታ ላይ ሬንጃችን ምን ይሆናል ስንል አራት ነው የምንተካው የምናገኘው። ያ ማለት ማይነስ ቱ ስንተካ አራት እናገኛለን፣ ሁለትንም ስንተካ አራት እናገኛለን። ይሄ ማለት ምን ማለት ነው? ሁለት የተለያዩ ዶሜኖችን አስገብተን አንድ አውትፑት ተመሳሳይ ያገኘን፣ ይሄ ምንድን ነው ዋን ቱ ዋን መሆኑን አያሳየንም። ስለዚህ ኢት ኢዝ ኖት ዋን ቱ ዋን ፋንክሽን አይደለም። ምን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ስኩዌር የሚለው ማለት ነው ዊዝ እዚህ ጋር የተሰጠንም ኮንዲሽን ዲፔንድ ሆነ። ስለዚህ መልቲፕል ኤለመንት ኢን ዘ ዶሜን ማፕ ዘ ሴም ኤለመንት፣ አያችሁት እዚህ ጋር ሁለት መልቲፕል የሆኑ ኤለመንቶች አንድ ነገር ማፕ ያደርጋሉ ማለት ነው። ልክ እንደዚህ ማለት ነው። ግን ይሄ ፋንክሽን ምንድን ነው? ኦንቱ ነው፣ ኦንቱ ፋንክሽን ነው። ምክንያቱም ኦንቱ ፋንክሽን የምንለው ምንድን ነው? ፖዚቲቭ ሪል ነምበር የሚመጡ ቁጥሮችን ሁሉም ቁጥሮች የሆነ ቁጥር ስኩዌር ሲደረግ የሚመጣ ናቸው። ስለዚህ ፎር ኤቭሪ ሪል ነምበር ዋይ ኢን ዘ ኮዶሜን ዘር ኤግዚስት ኤ ነምበር ኤክስ፣ ስለዚህ ዘ ዶሜን ኤክስ ስኩዌር ኢዝ ኢኳል ቱ። ይሄ ማለት ምን ማለት ነው? ይሄኛው ኦንቱ ነው ማለት ሁሉም ፖዚቲቭ ሪል ነምበሮች የራሳቸው ምን አላቸው ስኩዌር አድርገን ማግኘት እንችላለን ማለት ነው። ስለዚህ ሁሉንም ፖዚቲቭ አውትፑቶች መጠቀም እንችላለን። ለምሳሌ ይሄኛው ፋንክሽን ምንድነው? ኦንቱ ፋንክሽን ነው። ምክንያቱም እዚህ ጋር የተሰጠን ሬንጅ ወይም ደግሞ ኮዶሜኑ ሁሉንም ስለተጠቀምንበት፣ ይሄኛው ግን አይደለም። እዚህ ጋር አሁን ቢል ለምሳሌ ከዚህ ጋር መቶ የሚነካስ ነገር ስለሌለ፣ ስለዚህ እች ኖት ኦንቱ ነች። ግን እዚህም ጋር አሁን ሁሉም ቁጥሮች ልክ እንደዚህ ማምጣት ትችላላችሁ ማለት ነው። ኤክስ ስኩዌር እያደረጋችሁ እና ዘ ስኩዌር ሩት ኦፍ ኤኒ ፖዚቲቭ ሪል ነምበር ኢዝ ሪል ነምበር ስለሆነ ይሄ ምንድነው? ኦንቱ ፋንክሽን ነው። ልብ ብላችሁ ተመልከቱ። ኤፍ ኦፍ ኤክስ እዚ ኳሊቲ ኤክስ ስኩዌር የሚለው ፍሮም ሪል ነምበር ቱ ፖዘቲቭ ሪል ነምበር ዋን ቱ ዋን ነዋን ኦንቱ ዋን ቱ ዋን አይደለም ማለት ኦንቱ ነዋን። ስለዚህ ሁለቱንም በአጠቃላይ ስለማያሟላ ስለዚህ ዋን ቱ ዋን ክሪስፖንዳንስ ሊሆን አይችልም ማለት ነው። ዋን ቱ ዋን ክሪስፖንዳንስ ለመሆን መጀመሪያ ኦንቱ ፋንክሽን መሆን አለበት፣ ከዛ ደግሞ ዋን ቱ ዋን ሁለቱንም መሆን ስላለበት ማለት ነው። ይህን ጥያቄ በዚህ መንገድ መስራት ትችላላችሁ ማለት ነው። ኦኬ ቢ ጋር እንሂድ። ቢ ላይ ምንድን ነው የሚለን? ቢ ጂ ሳች ናት ሪል ነምበር ቱ ሪል ነምበር ዲፋይንድ ባይ ጂ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ኪዩብ ነው የሚለው። ስለዚህ አሁን የተሰጠን ፋንክሽን አለ። ጂ ኦፍ ኤክስ ኢዝ ኢኳል ቱ ሪል ነምበር ነው። እዚህ ጋር ዶሜናችንም ሪል ነምበር ነው፣ ሬንጃችንም ምንድን ነው ሪል ነምበር ነው። ስለዚህ ጂ ኦፍ ኤክስ ኤክስ ኪዩብ ስለተሰጠን ዋን ቱ ዋን ፋንክሽን ለመባል ምንድን ነው መስፈርቱ? አንድ ዶሜን ስናስገባ አንድ ሬንጅ እናገኛለን። ሁለት የተለያዩ ነገሮችን አስገብተን ተመሳሳይ ነገር ማግኘት የለብንም ነው የሚለው። ይሄ ምን መሆን ይችላል? ኖት ዋን ቱ ዋን ኦንቱ ኦር ዋን ቱ ዋን ክሪስፖንዳንስ ይላል። ለምንድን ነው ስንል ኢትስ ኖት ዋን ቱ ዋን ቢኮዝ ዲፈረንት ቫሉ ኦፍ ኤክስ ካልዛልት ኢን ዘ ሴም ቫሉ ኦፍ ኤክስ ኪዩብ ይላል። ፎር ኤግዛምፕል ጂ ኦፍ ቱ 8 ታገኛላችሁ፣ ጂ ኦፍ ማይነስ ቱ ደግሞ ማይነስ 8 ታገኛላችሁ። ስለዚህ አሁን እዚህ ጋር ምንድን ነው ዲፈረንት ቫሉ ኦፍ ኤክስ ካልዛልት ዘ ሴም ቫሉ ኦፍ ኤክስ ኪዩብ ስታደርጉ አሁን ጂ ኦፍ ቱ ኪዩብ 8 ጂ ኦፍ ማይነስ 2 ኪዩብ ስታደርጉ ነው ማይነስ 8። ስለዚህ እዚህ ጋር ሁለትን አስገብታችሁ 8 ነው ያገኛችሁ፣ እዚህ ጋር ማይነስ 2 አስገብታችሁ እዚህ ጋር ማይነስ 8 ነው ያገኛችሁ። የተለያየ ቫልዩ ነው። ኢትስ ኖት ዋን ቱ ዋን ሳይሆን ኢት ኢዝ ዋን ቱ ዋን ፋንክሽን ነው መሆን ያለበት። ይሄኛውንም ማጥፉት እዚህ ጋር ያለው ማለት ነው። ስለዚህ ዋን ቱ ዋን ፋንክሽን መሆን ይችላል፣ ኖት የሚለው አያስኬድም። ኢት ኢዝ ኖት ኦን ቱ ቢኮዝ ኖት ኤቭሪ ነምበር ካን ኦብቴንድ አስ ዘ ኪዩብ ሩት ኦፍ ሪል ነምበር ፎር ኤግዛምፕል ዜሮ ኢግኖር ሪል ነምበር ሰጃት ኤክስ ኪዩብ ኢዝ ኢኳል ቱ ማይነስ 2 ኤክስ ኪዩብ ኢዝ ኢኳል ቱ ማይነስ 2 የሚሰጠን ቁጥር የለም ነው የሚለን። እዚህ ጋር አሁን ይሄ ማለት ምን ማለት ነው? ኤክስ ኢዝ ኢኳልስ ቱ ዘ ኪዩብ ሩት ኦፍ ማይነስ 2 ማድረግ ይቻላል አይደል? ምክንያቱም ፓወራችን ኦድ ስለሆነች ማለት ነው። ይችኛዋን ኖት የምትለውንም አጥፏት። ስለዚህ ይሄኛው ፋንክሽን ኦንቱም ዋንቷንም መሆን ይችላል ማለት ነው። እዚህ ጋር ስጠ ስለተሳሳኩ ነው፣ ምክንያቱም ኪዩብ ስለሆነ ማለት ነው። ስለዚህ ይሄኛው ፋንክሽናችን በመጨረሻ ኖት ኖት የምትለውን ሁሉም ቦታ አጥፏት እና ዋን ቱ ዋን ክሪስፖንዳንስ መሆን ይችላል፣ ምክንያቱም ቦዝ ዋን ቱ ዋን እና ኦንቱ ስለሆነ ማለት ነው። ይሄ ጋር ኖት የሚሆን አጥፏት፣ ምክንያቱም ኤክስ ኪዩብ ስለሆነ በቀላሉ ሁሉም ነገር ስለሚያሟላልን ማለት ነው። ኦንቱ ዋን እና ዋን ቱ ዋን ፋንክሽን ቅድም እንዳስረዳኋችሁ ነው። ምሳሌው ሲጋ ስትመጡ ከሁለት እስከ ፖዘቲቭ ኢንፊኒቲ ነው ዶሜናችን፣ እዚህ ጋር ሬንጃችን ደግሞ ፖዘቲቭ ኢንፊኒቲ ነው ዲፋይንድ ባይ ኤች ኦፍ ኤክስ ኢኳል ቱ አንድ ራዲካል ኤክስ ማይነስ ቱ። አሁን ይሄ መጀመሪያ ዋን ቱ ዋን ፋንክሽን መሆን ይችላል ስንል ምን ማለታችን ነው? ኢት ኢዝ ኦን ቱ ኦር ሰብጀክቲቭ ነው። ኦን ቱ ነው ስንል ምን ማለታችን ነው? እዚህ ጋር ፖዘቲቭ ሪል ነምበር ስለሚል ከራዲካል ውስጥ ማውጣት የምንችለው ምንድን ነው? ፖዘቲቭ ሪል ነምበር የሆኑ ቁጥሮች ነው። ስለዚህ ምንድን ነው? ሁሉንም ዶሜኖች ይዝልናል። ስለዚህ ምንድን ነው? ኦን ቱ ፋንክሽን ነው። ምክንያቱም ኦን ቱ ወይም ሰብጀክቲቭ ነው ያልንበት ምክንያት ኮዶሜናችን ፖዘቲቭ ሪል ነምበር ስንል ዘ ሴት ኦፍ ፖዘቲቭ ሪል ነምበር ነው ያልንበት ምክንያት ፎር ኤኒ ቫሉ ዋይ ኢን ፖዘቲቭ ሪል ነምበር ዊ ካን ፋይንድ ኤክስ፣ ለእያንዳንዳችሁ ቫሉዎች ኤክስ ማግኘት ስለምንችል ነው። ስለዚህ ኤች ኦፍ ኤክስ ኢዝ ኢኳል ቱ አንድ ራዲካል ኤክስ ማይነስ ዋይ ኢዝ ኢኳል ቱ ዋይ አድርገን ማግኘት እንችላለን። ለምሳሌ ፖዘቲቭ ሪል ነምበር አራትን የሚያመጣ እዚህ ላይ ፋንክሽን ስሩ ትባሉ እንደምታደረጉት ኤክስ አንድ ራዲካል ኤክስ ማይነስ ቱ ኢኳልስ ቱ አራት ታደረጉና ስኩዌር ትታደረጉት ይኛው ይህኒ 16 ይሆናል። ኤክስ ማይነስ ቱ ኢኳልስ ቱ 16 ኤክስ ኢኳልስ ቱ 18 ይመጣላቸዋል ማለት ነው። ያ ማለት ማለት ነው አንድ ራዲካል 18 ሲቀነስ 2 16 ይሆናል። ከራዲካል ስተወጡ አራትን ይሰጣቸዋል። ስለዚህ ልክ እንደዚህ እንደ አራት ማንኛውንም
ወይም ኤክስ የሆነ ሪል ነምበር ብታስገቡ በዚህ ፎርሙላ ዋይ ቦታ ላይ እየቀየራችሁ ማግኘት ስለምችሉ ኦንቱ ፋንክሽን ነው ማለት ነው። ሁሉንም መጠቀም ይቻላል። ፎር ኤግዛምፕል ኢፍ ዋይ አንድ ቢሆን ደግሞ አንድ ሲቀን አንድ እዚህ ጋር ለምሳሌ ዋይ ላይ ብትተኩ እዚህ ጋር ኤክስ ማይነስ ቱ ኢኳልስ ቱ አንድ ይሆናል። ቦስ ላይ ስኩዌር ስታደረጉት ኤክስ ማይነስ ቱ ኢኳልስ ቱ አንድ፣ ኤክስ ኢኳልስ ቱ ዋን ማይነስ ቱ ይሆንና እዚህ ጋር ምን ይሆናል ማለት ነው? ማይነስ ዋን ታገኛላችሁ፣ አንድ ይሆናል። ይህን ስታቀሉት ብቻ ይመጣላችኋል እንደዚህ እያደረጋችሁ። ስለዚህ በዚህ መንገድ ኦንቱ ፋንክሽን መሆኑን ማሳየት ትችላላችሁ ነው። ዋን ቱ ዋን ኮረስፖንዳንስ ፋንክሽን የሚሆነውን ደግሞ ማሳየት ትችሉ። የስ ዋን ቱ ዋን ኮረስፖንዳንስ ፋንክሽን ነው፣ ምክንያቱም ማንኛውንም ቁጥር እዚህ ጋር ስታስገቡ ፖዚቲቭ ሪል ነምበር ስለሚል እዚህ ጋር የምታገኙ ቁጥር ለምሳሌ ሁለትን ብታስገቡ ሁለትን እዚህ ጋር ኢንክሉሲቭ ስለሆነ ሁለት ሲቀነስ ሁለት አንድ ራዲካል ስታደረጉ እንደምታገኙት ዜሮ ነው የምታገኙት አይደል? ስለዚህ አሁን ይሄኛው ፋንክሽን ሲ ላይ የተሰጣችሁት ዋን ቱ ዋን ፋንክሽንም ነው ራይት፣ ኦን ቱ ፋንክሽን ነው ራይት፣ ዋን ቱ ዋን ኮረስፖንዳንስ መሆን ይችላል፣ ምክንያቱም የመጀመሪያ ሁለቱን መሆን ስለቻለ ማለት ነው። ስለዚህ ሲን በዚህ መንገድ ማየት ትችላላችሁ። ዲ ላይ ስንመጣ ኤፍ ኦፍ ኤክስ ከሪል ነምበር ወደ ፖዚቲቭ ሪል ነምበር ነው የሚሄደው። ዲፋይንድ ባይ ኤፍ ኦፍ ኤክስ ኢኳል ቱ ዘ ፓወር ኦፍ ኤክስ ነው የተሰጠን። ስለዚህ ዘ ፋንክሽን ኢዝ ኦንቱ ነው፣ ግን ዋን ቱ ዋን መሆን አይችልም። ለምንድን ነው ኦንቱ ፋንክሽን የሆነበት ምክንያት? ዘ ፋንክሽን ኢዝ ኦንቱ ቢኮዝ ፎር ኤቭሪ ፖዘቲቭ ሪል ነምበር፣ ለእያንዳንዱ ፖዘቲቭ ሪል ነምበር ምን ማግኘት እንችላለን? ዋይን ማግኘት እንችላለን። ያ ማለት ቱ ዘ ፓወር ኦፍ ኤክስ ኢዝ ኢኳል ቱ ምን ታደርጋላችሁ? ዋይ ታደርጉና ቦት ሳይድ ምን ታደርጉታላችሁ? ሎጋሪዝም ወይም ደግሞ ተጠቅማችሁ ማግኘት ስለምችሉ። ስለዚህ ምንድን ነው ይሄ ማለት ነው? ኦንቱ ፋንክሽን መሆን ይችላል ማለት ነው፣ ፖዚቲቭ ስለሆነ ማለት ነው። ምክንያቱም እዚህ ጋር ዶሜናችን መተካት ሬንጃችን የምናገኘው አውትፑት ፖዚቲቭ ሪል ነበር ስለሆነ ማለት ነው። ኦኬ ዋን ቱ ዋን ያልሆነበት ምክንያት ምንድን ነው? ዘ ፋንክሽን ኢዝ ኖት ዋን ቱ ዋን ቢኮዝ ዲፈረንት ሪል ነምበር ሪዛልት ዘ ሴም አውትፑት። እዚህ ጋር አሁን የተለያዩ ሪል ነምበሮችን ብትተኩ ተመሳሳይ አውትፑት ስለምታገኙ ዋን ቱ ዋን ፋንክሽን መሆን አይችልም ማለት። ስለዚህ ዋን ቱ ዋን ፋንክሽን ካልሆነ አጠቃላይ ዋን ቱ ዋን ኮረስፖንዳንስ ነው ብለን መናገር አንችልም ማለት ነው። ኦን ቱ ፋንክሽን ነው ራይት፣ ዋን ቱ ዋን ግን አይደለም። ስለዚህ ዋን ቱ ዋን ኮረስፖንዳንስ መሆን አይችልም ማለት ነው። ኦኬ ሌላው ኢ ጋር ስንመጣ ከዜሮ እስከ ፖዚቲቭ ኢንፊኒቲ እስከ ሪል ነምበር ነው የሚለው። ዶሜናችን እዚህ ጋር የተሰጠን ነው። እዚህ ጋር ደግሞ ሪል ነምበር ተሰጥቶናል ሬንጃችን። ስለዚህ ኤች ኦፍ ኤክስ ኢኳልስ ቱ ላን ኤክስ ነው የሚለው እዚህ ጋር የተሰጠን ፋንክሽን። ስለዚህ ዘ ፋንክሽን ኤች ኢዝ ኢኳል ቱ ላን ኤክስ ኢዝ ዋን ቱ ዋን ነው፣ ወይም ደግሞ ኢንጀክቲቭ ነው። ያ ማለት እያንዳንዳቸውን ኢንፑት በምናስገባ ሰዓት ዩኒክ የሆነ አውትፑት ነው የምናገኘው። ምክንያቱም እዚህ ጋር ሁለት የተለያዩ ነገሮች ላን ኤክስ ላይ ያስገብተን ተመሳሳይ አውትፑት ልናገኝ አንችልም። ለምሳሌ ልክ እንደዚህ ኤክስ እና ዜድን ስናስገባ አሁን እዚህ ጋር ሲ ተመሳሳይ አውትፑት አግኝተናል፣ ግን ላን ኤክስ ቦታ ላይ የተለያዩ ነገሮችን አስገብተን ተመሳሳይ መልስ ሊመጣልን ስለማይችል ይሄ ምንድን ነው? ዋን ቱ ዋን ፋንክሽን ነው ማለት ነው። ስለዚህ ኢን አዘር ወርድ ኖት ዲስቲንክት ኢንፑት ቫልዩ ማፕ ዘ ሴም አውትፑት፣ ልክ ሁለት የተለያዩ ዲስቲንክት ቫልዩዎች ተመሳሳይ አውትፑት ሊሰጡን ስለማይችሉ ይሄኛው ዋን ቱ ዋን ፋንክሽን መሆን ይችላል ማለት ነው። ሀውኤቨር ዘ ፋንክሽን ኢዝ ኖት ኦንቱ፣ ኦንቱ ፋንክሽን ግን መሆን አይችልም፣ ምክንያቱም እዚህ ጋር የተሰጠን ሪል ነምበር ነው። ሪል ነምበር ስለሆነ ሁሉንም ቁጥሮች ከበር ያደርግልን ማለት ነው። ላን ኤክስ ስናደርጋቸው ሁሉንም ቁጥሮች ልናመጣ አንችልም። ለምሳሌ ግሬተር ኦር ኢኳል ቱ ዜሮ ስፔሲፊካሊ የዚህ ቫሊዩ መሆን የምንችለው እዚህ ጋር አሁን ሪል ነምበር ሳይሆን ፖዘቲቭ ሪል ነምበር ቢሆን ኖሮ ምን ሊሆን ይችላል? መልስ ሊሆን ይችላል። ስለዚህ ዋን ቱ ዋን ኮረስፖንዳንት መሆንም አይችልም፣ ምክንያቱም ምንድነው ይሄኛው ፋንክሽን ዋን ቱ ዋን ነው፣ ኦንቱ ግን አይደለም። ስለዚህ ዋን ቱ ዋን ኮረስፖንዳንት መሆንም አይችልም ማለት ነው። ኤ ላይ ያለው ጥያቄ። ከዛ በቀጣይ የምናገኘው ጥያቄ ኤፍ ላይ ያለው ጥያቄ ነው። ኤፍ ላይ ያለው ጥያቄ ዶሜናችን ሪል ነምበር ዊዛውት ዜሮ ነው። ሪል ነምበር ዊዛውት ዜሮ፣ ሬንጃችን ደግሞ ሪል ነምበር ዊዛውት አንድ ነው። ሬንጃችን ደግሞ ሪል ነምበር ዊዛውት አንድ ሆነ ጂ ኦፍ ኤክስ ኢኳል ቱ ኤክስ ፕላስ ዋን ኦቨር ኤክስ ተሰጥቶናል። ይሄ ፋንክሽን ዋን ቱ ዋን ፋንክሽን ነው፣ ምክንያቱም እዚህ ኤክስ ቦታ ላይ የተለያየ ቁጥር ስትተኩ የተለያየ ባሉ ነው የምታገኙ፣ ተመሳሳይ የሆነ ኢንፑት አታገኙ ማለት ነው። ስለዚህ ቢኮዝ ኤቭሪ ኢንፑት ወይም ደግሞ ኤቭሪ ዶሜናችን ዊዛውት ዜሮ ብናስገባ ዩኒክ የሆነ አውትፑት ስለምናገኝ ዋን ቱ ዋን ፋንክሽን መሆን ይችላል ማለት ነው። ጂ ኦፍ ኤክስ ኢኳል ቱ ኤክስ ፕላስ ዋን የሚለውን ለምሳሌ ኤክስ ዋን እና ኤክስ ቱ የሚባሉ ኢንፑቶችን ብታስገቡ ኤክስ ዋን ዲፈረንት ፍሮም ኤክስ ቱ ከሆነ ማለት ነው። ስለዚህ ጂ ኦፍ ኤክስ ዋን ዲፈረንት ፍሮም ጂ ኦፍ ኤክስ ቱ ይሆናል። ስለዚህ ኤክስ ዋን ፕላስ ዋን ኦቨር ኤክስ ዋን ዲፈረንት ፍሮም ኤክስ ቱ ፕላስ ዋን ኦቨር ኤክስ ቱ። ይሄ ማለት ማለት ነው ሁለቱ የተለያዩ ናቸው። እዚህ ጋር ኤክስ ዋን አስገብተን የምናገኘው ቫሉ እና ኤክስ ቱ አስገብተን የምናገኘው ቫሉ የተለያየ ነው። ስለዚህ እዚህ ጋር ዩኒክ የሆኑ ኢብሪ ፖዘቲቭ ኢንፑት ስናስገባ ዲስቲንክት የሆነ ዩኒክ አውትፑት ነው የምናገኘው። በዚህ ምክንያት ዋን ቱ ዋን ፋንክሽን መሆን ይችላል ነው። ሀይበር ዘ ፋንክሽን ነው ኦንቱ፣ ኦንቱ ግን መሆን አይችልም፣ ምክንያቱም እዚህ ጋር አሁን ሬንጃችን ሪል ነምበር ዊዝ አውት ዋን ነው የሚሆነው። ሪል ነምበር ዊዛውት ዋን ነው ስንል ለምሳሌ ዜሮ የሚያመጣው ቁጥር ይሄንኛው ማን ነው? ሪል ነምበር ስለሚል ማለት ነው። ዜሮ የሚያመጣውን ቁጥር ለዚህ ማግኘት አይችሉም። አሁን ይሄኛውን ቁጥር ዜሮ የምናመጣው ኤክስ ቦታ ላይ ዜሮ ስንተካ ነው፣ ግን ዜሮ ዶሜናችን አይደለም። ስለዚህ ኦንቱ ፋንክሽን ሊሆን አይችልም፣ ምክንያቱም ሁሉንም ዶሜኖች ከበላይ አያደርግልንም። በቃ ሬንጆች ማለት ነው። ይኸውላችሁ ምን መሰላችሁ
ኦንቱ ፋንክሽን መሆኑን ቸክ የምታደርጉት የተሰጣችሁ ነገር አለ። የተሰጣችሁን ሬንጅ ታዩና እዚህ ጋር የተሰጣችሁ ፋንክሽን ያንን ሬንጅን ሁሉንም ነገር ይይዝልኛል ወይ ብላችሁ ነው የምታስቡት። አሁን ለምሳሌ እዚህ ጋር የተሰጠን ሬንጅ አለ፣ እዚህ ጋር የተሰጠን ሬንጅ አለ። ይሄ ሬንጅ ናቸው ወይም ደግሞ ኮዶሜን የምንላቸው ማለት ነው። እነኚህን ሬንጆች ሁሉም ከዚህ ጋር እየመጡ የሚነኳቸው ከሆነ ኦንቱ ፋንክሽን መሆን ይችላል። ለምሳሌ ይሄ ጋር ያሉ ሬንጅ ሁሉም ተነክተዋል፣ ስለዚህ ይሄ ኦንቱ ፋንክሽን ነው። ይሄኛው ግን ኦንቱ ፋንክሽን አይደለም፣ ምክንያቱም እዚህ ጋር ቢ ለምሳሌ ከዚህ ስላልነካት ይሄኛውም ኦንቱ ፋንክሽን አይደለም ከዚህ ስላልነካት። ይሄኛው ግን ኦንቱ ፋንክሽን መሆን ይችላል። ግን እዚህ ጋር አሁን ይሄ ጋር የተሰጠን ሬንጃችን ሪል ነምበር ዊዛውት ዋን ነው። ለምሳሌ ዜሮ ዶሜ ሬንጅ ነው እያለ ነው ለዚህኛው ለፋንክሽኑ። ግን እዚህ ጋር ዜሮ ልናገኝ አንችልም፣ ዜሮ ማምጣት አንችልም ከዚህ ፋንክሽን ላይ ምንም አይነት ነገር አስገብተን፣ ምክንያቱም ዜሮ የሚያመጣልን ነገር ስለሌለ። ስለዚህ ኦንቱ ፋንክሽን መሆን አይችልም ማለት ነው። ስለዚህ ከ15ኛ ከኤስ ከኤፍ ያሉት ነገር ይሄን ይመስላል። ስለዚህ ዋን ቱ ዋን ፋንክሽን፣ ኦን ቱ ፋንክሽን፣ ዋን ቱ ዋን ኮረስፖንዳንስ ፋንክሽን ልዩነታቸውን በደንብ ያዙ። ዋን ቱ ዋን ማለት አንድ ለአንድ ነው። አንድ ዶሜን ስታስገቡ ዩኒክ የሆነ አንድ ሬንጅ ታገኛላችሁ፣ ግን ሌላ አስገብታችሁ ያንን ማግኘት አትችሉም። ኦን ቱ ፋንክሽን ከተባላችሁ ግን የተሰጣችሁን ሬንጅ ሁሉንም ነገር መጠቀም አለባችሁ። ሁሉንም ሬንጅ ከበር የሚያደርግላችሁ ነገር ነው የሚለው ነው ቼክ የምታደርጉት። ዋን ቱ ዋን ኮረስፖንዳንስ ፋንክሽን ከተባላችሁ ደግሞ ዋን ቱ ዋን ፋንክሽን እና ኦን ቱ ፋንክሽን ነው ወይ የሚለውን ቸክ ታደርጋላችሁ። ሁለቱንም ከሆነ ዋን ቱ ዋን ኮረስፖንዳንስ መሆን ይችላል ማለት ነው። የዛሬ ቪዲዮችን ይህን ይመስላል። ወደ 16ኛው ጥያቄ እንሄዳለን ማለት ነው።